أوروبا تشامبيونز ليج نا يا أوروبا ليج يا تلو مالف دل دلوش يفا تدرجوال ليفربول نا ريال مدريد يا منو فتسامي تفعلاميوش كذا وشجر هلا تشتر سبب تشتر سبب تيود الدرزمان يفتسامي تفعلامين بروت النزيه هلا تودنوش داقم تجناين توال جني تجناين يثبت روما لفولينو كذا وشجر باريس سان جيرمان باير هنيكم دقامي تجناين توال كذا وش أي سيميلان كتوتنهام قرر يتجنن يبت نجود للدل يفتر الرجال يا أوروبا ليجم يا مدرب دل يا زيا ودت لو ما رف لما قبضي ميد الرج يا ما تعرف ودل دل دل متلانتر نيفتر الرجال عندهم عندو جنونات يا تشامبيونز ليج مثلاً عندهم يا هولتي أسرتش مجمر علي يا أوروبا نقدر قاس كتكو تعترف بدونش مكمل هولتو بقدر بقدر بركة دم تنتي متكسو هولتو نجور سبرسي يتجنن يوت برشلونة أنا مانشستر يونايتد يعني جواتها من الوقت يا تشامبيونز ليج ماتش فتامي روف فتامي عليه فتامي لا بنسامه وكذي كدم بنبره متى تل بزوم لايكر من يجلا هول لايكن يا أوروبا ليج يوم وده تروما لفزور لمشاكل ميدرج ما ترى لين يتجنن يوتنا عندهم عندندوش أي كوديو ياقين توما تأثير بيا لتجني علو كهو هلا تورنش كان بروبت كفتها أهون ليه ودارلو بزكة ها موردا جون لما سايت ممكن أنتم بس استمت ليونتوس طلعت جزية لشامبيونز ليج فزامي تجنين توين برو برونش دين برو يوم ما يرسانو أجا ترقد أشرم من نانس هلا كم نانس أشوا أجا ترقد أش مكاك ليفربول ب إف إس جي جروب بمستر الدروب على بيتنا تبيازو بود كوبانيا لشياج كاروال ليفربول مغزاتي مفلق كارل مغزاتي شلال تبلون كزوج برازيل يعلمونجا يمجر شاسب السبواني يفادر قالتش يالتطبقو مزالة لوش نزيو دمو يالتطبقو مكاتاتوش نبرو عندن برازيل تنشواتوش يعلمونجا تري ددرساتو سيسمو የነበራቸው ደሞ ስሜትም ወይም የነበራቸው የስሜት ግብረ መልስም በተለያዩ የማህበራዊ ሚዲያዎች ላይ ቪዲዮዎችን እየተመለከተን ነበር አንድ ተጫዋች ግን ለየተባለ መልኩ ነው ይሄንን የቤራይ ቡድን ጥሪውን እንደዚሁ ደስተውን የገለጸው እንዴት ሚሊዮንም ነገር ላርማቻችን እንነግራቸዋለን የአውሮፓ ሱፐር ሊግ ጉዳይ አሁንም ማልሞተም የዚህ ጉዳይ አንቀሳቃሽና አስተባባሪ የሆኑ አካላት ከአውሮፓ እግር ኳስ ማህበራት ህብረት ጋር ንግግር ለማድረግ ቀጠሮ ስለሚያዛቸው ተሰምቷል ማንቸስተር ሲቲ እንዲሁ ስናስበው ከባላሀብቱ በሚወጣ ገንዘብ በርካታ ከዋክብትን የገዘው ጥይታማ እንደሆነ የምናነሰው ክለብ እንደሆነ ይታወቃል ግን አሁን ላይ በተለየ ሁኔታ ወይም ባልተለመደ ሁኔታ ትርፍ ማስመዝገቡን አስተውቋል አብዛኛው ደግሞ ትርፍ የተገኘው ከተጫዋቾች ሽያጭ በተገኘ ገቢም ጭምር ነውና እንዴት ሚለውንም ነገር ለአርማቻችን እንነግራቸዋለን እኛ እነዚህ መረጃዎች ለአርማቻችን ስናደርስ እነርሱ ኮዲሁ ያደረጉት እንዳሉት ሁሉ ያሳባ ስቴቶችና ጥያቄዎች ካሉአቸው ቢያደርሱን መልሰን ወደ እነርሱ እናደርሳለን የአውሮፓ ቻምፒየንስ ሊግ ጥሩ ማለፍ ዙር እንደዚህ ድልድል ትናንትና ይፋ ተደረጓል ሊቨርፑል ከሪያል ማድሪድ እንደዚሁም ፓሪስ ሳን ጀርመን ከባየር ሙኒክ ቦሩሲያ ዶርትመንድ ከቼልሲ አርቢ ላይፕዚግ ከማንቸስተር ሲቲ ኤሲ ሚላን ከቶተናም ክለብ ብሩገ ከቤንፊካ አይንትራክ ፍራንክፈርት ከናፖሊ እንደዚሁም ደግሞ ኢንተር ሚላን ከፖርቶ ጋር ተደልድሏል በቻምፒየንስ ሊጉ የአውሮፓ ሊጉን የጥሎ ማለፍ ማጣሪያ ስንመለከት ደግሞ ባርሴሎና ከማንቸስተር ዩናይትድ ዩቬንቱስ ከኖንት አያክስ ከኡኒዮን በርሊን ሊባየር ሊቨርኩሰን ከሞናኮ ሴቪያ ከፒኤስቪ እንደዚሁም አርቢ ሳልዝበርግ ከሮማ ሻክታር ከስታድ ሬኔ እና ስፖርቲንግ ሊዝበን ከሚቲላንድ ጋር ተገናኝቷል የቻምፒየንስ ሊግ ጨዋታዎች የሚደረጉበትን ቀን ስንመለከት የመጀመሪያ ዙር ጨዋታዎች ጥር 30 ሚላን ከቶተናም እንደዚሁም ደግሞ ፒኤስቪ ከባየር ሙኒክ ጋር ፒኤስጂ ከባየር ሙኒክ ጋር የሚያደርጉት ጨዋታ ይኖራል የካቲታን በማግስቱ ክለብ ብሩገ ከቤንፊካ እንደዚሁም ደግሞ ቦሩሲያ ዶርትመንድ ከቼልሲ ጋር ይጫወታሉ የካቲት 14 ሊቨርፑል ከሪያል ማድሪድ አይንትራክ ፍራንክፈርት ከናፖሊ የካቲት 15 ላይ ደግሞ አርቢ ላይፕዚግ ከማንቸስተር ሲቲ እንደዚሁም ደግሞ ኢንተር ሚላን ከፖርቶ ጋር ይገናኛሉ የዩሮፓ ሊግ ጨዋታዎችን ስንመለከት የመጀመሪያ ዙር የዩሮፓ ሊግ የጥሎ ማለፍ ዙር ማጣሪያ ጨዋታን ስንመለከት የካቲት 2 ባርሴሎና ከማንቸስተር ዩናይትድ እንደዚሁም ደግሞ አያክስ አምስተርዳም ከኡኒዮን በርሊን ጋር ይጫወታሉ ለገለልተኛ ተመልካች ቆንጆ ፍክክር የሚታይበት ታሪፍ ጨዋታ ይሆናል ብሎ መናገር የሚቻል ነው ምንም እንኳን ካለማንጫ በኋላ የሚደረግና ምንም ነገር ሊፈጠር የሚችልበት አይነት ውድድር ቢሆንም አርቢ ሳልዝበርግ ከሮማ እንደዚሁም ደግሞ ሻክታር ዶኔስክ ከስታድ ሬን ጋር የሚያደርጉት ጨዋታ ይኖራል ሊቨርፑል ከሪያል ማድሪድ ጋር የተደለደሉበት የጥሩ ማለፍ ድልድል ኮዲው ብዙዎችን ያነጋገረ ነው የሚገኘው እነዚህ ሁለት ቡድኖች በመካከላቸው 20 የቻምፒየንስ ሊግ ዋንጫዎች አሉ እጅግ በጣም ባለ ታሪክ ናቸው በአውሮፓ ውድድር መድረኩሽ ላይ ስኬታማ ከሚባሉ ክለቦች መካከል
በቀዳሚነት ከሚጠሩት ጥቂት ቡድኖች መካከል አንዱ ናቸው። እንደውም አውሮፓ ውስጥ ለእለ ክለብ ለህል ታነሳቸው የምትችላቸው ወይም የሱፐር ክለብስ ተብለው ሊጠሩ የሚችሉ ከሚችሉ ክለቦች መካከል ይጠቀሱበታል ይጠቀሳሉ እነዚህ ተጫዋቾች እነዚህ ሁለት ክለቦች እና ከዚህ ጨዋታ ጋር በተያያዘ ወይም ደግሞ ከድልድሉ ጋር በተያያዘ የርገን ክሎፕ የሰጡት አስተያየት አለ። ያው የሪያል ማድሪድ የአውሮፓ ቻምፒየንስ ሊግ ክብረወሰን እየታወቀ ነው። እኛም እናውቃለን ይሄንን ግን ደግሞ የኛም ያነክል መጥፎ የሚባል አይደለም። ከዚህ ባሻገር በሜዳችን سنጫወት የአንፊልድ ድባብ እንዳለን እናውቃለንና የአንፊልድ ድባብ ደግሞ ጨዋታዎች ላይ የሚኖሩ ተጽዕኖ ምን ያክል ትልቅ እንደሆነ ይታወቃልና ይሄንን ጨዋታ ለማሸነፍ ዝግጁ ነን የሚል አስተያየትን ሰጥቷል። የርገን ክሎፕ ባለፈው አመት እንግዲህ በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ ከሪያል ማድሪድ ጋር ነበር በድጋሚ የተገናኙት። ግን ሪያል ማድሪድ ያሸንፈው እንግዲህ ዳግም ዋንጫውን ነጥቋቸዋልና ካለፈው ጨዋታ መጠናቀቅ በኋላ ወይም ደግሞ ካለፈው ውድድር ዘመን ጨዋታ መጠናቀቅ በኋላ በትልቁ የርገን ክሎፕ ያነሱት አንድ ሀሳብ ነበር። ቀጣዩ የአውሮፓ ቻምፒየንስ ሊግ ፍጻሜ ጨዋታ ኢስታንቡል አታቱርክ ስቴዲየም ላይ የሚደረገውና የሊቨርፑል ደጋፊዎች ኮዲሁ የፕሌንም ሆነ የአልጋ ቲኬት መቁረጥ ይችላሉ ለፍጻሜ እንደርሳለን በሚል በእርግጠኝነት ስሜት ጾኖ ተናግሮ ነበር። ሪያል ማድሪድ ደግሞ ሰማንኛ አቋሙ ጥሩ አይደለም፣ ነገር ግን የአውሮፓ መድረክ ላይ ውጤቱ እጅግ በጣም ትልቅ የሚባል ነው ወይም ደግሞ ማንንም ሊቀናቀ ነው የማይችለው አይነት የምትለው ውጤት ነውና ምናልባት በእነዚህ ሁለት ምክንያቶች ይህ ጨዋታ ተጠባቂ ይመስለኛል። PSG እና ባየር ሙኒክ ከመረጉት ጨዋታ ጋር በተያያዘ የPSG የቴክኒክ ጉዳዮች አማካሪ የሆኑት ሉዊስ ካምፖስ አስተያየታቸውን ሰጥተዋል። ከጨዋታው መደረግ አስቀድሞ ሁለታችንም ተለለቁ ወዶሞች ነው ሁለታችንም ተለልቅ የሚባሉ ተጫዋቾች አሉን እና እነዚህ ተጫዋቾቻችን ወደ ቀጣዩ ዙር እንዲያሳልፉን እንጠብቃለን ወይም ደግሞ ጥሩ ፍክክር እንታይበት የሁለት ተለልቅ ወዶሞች ጨዋታ እንደሚሆን እጠብቃለሁ የሚል ነገር ነስተዋል። PSG አንድ ጊዜ ፍጻሜ ተፋላሚ ከመሆኑ በቀር በዚህ በአውሮፓ ቻምፒየንስ ሊግ ያነከል ትልቅ የሚባል ታሪክ የለም ከለለ ክለቦቹ ጋር ያስቀመጠው ወይም ደግሞ ከነሱ ጋር ሊስተካከልም ይችላል ምንም የተለየ ታሪክ የለውምና በዚህም የተነሳ በአሁን ላይ ወደ ፍጻሜ በመድረስ ቻምፒየንስ ሊግ ማንሳት ፈልጋለሁ። ለዚህም ደግሞ እንደ ኒማር ሊዮኔል ሜሲና እና ኪሊያን ኢምባፔ የተለየ የሚባል የውድድር ጊዜ ላይ ነው ያሳለፉ የሚገኙት። በዚህ ምክንያት በቤንፊካ ተከትሎ ከምድቡ ያለፈው ፓሪስ ሳን ዠርማን እንግዲህ ጠንካራ ተፎካካሪ ሆናል ተብሎ ነው የሚጠበቀው። ባየር ሙኒክ የቀድሞ ባየር ሙኒክን አይመስልም እና ሮበርት ሌቫንዶቭስኪ የነበሩበትን ባየር ሙኒክ አይመስልም በማጥቃቱ እና ጎሎችን በማስቆጠሩ በኩል። ነገር ግን አሁንም ጠንካራ ቡድን ኤሪክ ማክሲም ቹፖሞቲንግ አሁንም ጎሎችን እያስቆጠረ የሚገኝ ተጫዋች እንደሆነ እናውቃለንና የነዚህ ሁለት ቡድኖች ጨዋታ በከፍተኛ ሁኔታ የሚጠበቅ ጨዋታ ነው ብሎ ማንሳት ይቻላል። ሌሎችም ጨዋታዎች እንደዚሁ በተመሳሳይ ብዙ አዳዲስ ነገሮችን ሊያስመለከቱን ይችላሉ። ለምሳሌ አርቢ ላይፕዚግ እና ማንቸስተር ሲቲ ያደረጉትን ጨዋታ ስንመለከት እንደዚሁ እነዚህ ቡድኖች ምናልባት ባለፈው ውድድር ዘመን እርስ በርስ እንደዚሁ ተገናኝተው ነበር እና ክሪስቶፈር ንኩንኩ እንግዲህ ኤቲሃድ ላይ ሃትሪክ ሰርቶ እንደነበር ይታወሳልና በብዙ የእግር ኳስ ክለቦች አይን ውስጥ መግባት ይቻለው በዛ ጨዋታ ላይ የነበረው እጅግ በጣም አስደናቂ የሚባል እንቅስቃሴ ነው። እንደ 9 ቁጥርም እንደዚሁም ደግሞ እንደ ዋንኛ 9 ቁጥር ማርገል ተጠቀመም ይችላል ከመስመርም ወደ መስመርም ያወጣል ተጠቀመም ይችላል አይነት ተጫዋች ክሪስቶፈር ንኩንኩና ለማንቸስተር ሲቲ ተከላካዮች አሁንም አስቸጋሪ ይሆናል ተብሎ ነው የሚጠበቀው። እነዚህ ጨዋታዎች ከሞላ ጉደል በዚህ በአውሮፓ ቻምፒየንስ ሊግ ከሚካሄዱት መካከል የሚጠበቁት ናቸው። የባርሴሎና የማንቸስተር ዩናይትድን ጨዋታ በተመለከተ አሰልጣኝ ጃቪ ሄርናንዴዝ የባርሴሎና አሰልጣኝ አስተያየቱን ሰጥቷል። የማንፈልገው ወይም ደግሞ ከነበሩ አማራጮች ውስጥ እንዳይደርሰን ስንጸልይ ወይም ስንመኝ የነበረው ይሄኛው ድልድል ነው ግን ደርሶናል። ሁለታችንም ትልልቅ ታሪክ ያለን ትልልቅ ስብናና ትልልቅ ስም ያለን ክለቦች እንደሆነ ይታወቃልና ይህንን ስም የሚመጥን ጨዋታ ለማድረግና ጨዋታውን አሸንፎ ወደ ቀጣዩ ዙር ለማለፍ በሚደረገው ጥረት ውስጥ ሁላችንም የበኩላችንን አስተዋጽኦ እናበረክታለን የሚል ነገር እናስቷል። እንግዲህ ክለቡ ሊጉን እየመራለት ነው የሚገኘው ጃቪና በቀጣይ እንግዲህ ሪያል ማድሪድ ከባርሴሎና ጋር የተደረደለው ማንቸስተር ዩናይትድ በምን አይነት መልኩ ለሪያል ማድሪድ ኮዲሹ ስሜት ኮርኳሪ ወይ ደግሞ አንድ ሆነ ተብሎ
رافائيل فاران كاسيميرو نا كريستيانو رونالدو يكرمو ريال مدريد يبودن غوادنيوچنا كبارسيلونا غير بركاتا جواتوچ بغارا يدرغو 3 تچواچوچ يزي بودن اكال ناتشو يا مانشستر يونايتد اكال ناتشو منم كو رافائيل فاران اهم بغودات مكنيات بزي جواتا لا باي نورم كالامون چا بوحالو بيم يدرغ جواتا لا گن يملسال تبلو نيميطبقو بزي مكنيات يا ريال مدريد የቀድሞ ተዘታቸው እንግዲህ ካምፕኑ ላይ በምን አይነት መልኩ አስቀጥሮ ማንቸስተር ዩናይትድን አሸናፊ ያደርጉታል የሚለው ነገር የሚጠበቅ ነው የሚሆነው። ኤሪክ ቴናግም እንደዚህ ቡድናቸውን ያሻሻሉ ከመጣታቸው አንጻር በውድድር ዘመኑ በእጅጉ ከመፈተኑባቸው ጨዋታዎች መካከል አንደኛው ጨዋታ ይሄ ይሆናል የተብሎ ነው የሚጠበቀው። ብራዚል የዓለም ዋንጫ ስኳዷን ሙሉ በሙሉ አሳውቃለች። 9 አጥቂዎች ሙሊቱ 9 አጥቂዎች አንድ ቡድን ውስጥ ተካተዋል። 3 ግብ ጠባቂዎች 6 አማካኞችና 8 ተከላካዮች ቡድኑ ነው። በርግጥ እነዚህ 9 አጥቂዎች ሁሉ ፕሮፐር 9 አጥቂ ይሄ የ9 ቁጥር አጥቂዎች የምትላቸው አይደል ወደ መስመር ወጥተው የአድቫንስድ 8 ቁጥር ሚናንም እንደዚሁ ተጠቁቶ በጨዋታውስ መቆየት የሚችሉ ተጫዋቾች ናቸው እና በብዙዎች ዘንድ እንደዚሁ የብራዚል ምርጫ አነጋጋሪ ነው ይሆን የሚገኘው። ለምሳሌ የጋብሪኤል ማጋህሌ ሻለ መመረጥ አንዳንድ የአርሰናል ደጋፊዎች ዘንድ ጥያቄ ፈጥሯል። ከዛ ባሻገር ሌሎችም እንደዚሁ ተጫዋቾች አለመጠራታቸው እንደዚሁ በክለቡ ዘንድ ቅሬት በቡድኑ ዘንድ ቅሬታ ያስነሳል የሚገኘው። ግን ከሙላ ጉደር ሁሉንም ሊያስማማ የሚችል አይነት እንደዚሁ የምርጫ ነው አሰልጣኝ አዴኖር ሊዮናርዶ ባቺ ወይም ቺቼ ያደረጉትና በቀጣይ ባለሞንጮ ብራዚል እንግዲህ በእነዚህ ተጫዋቾች የምትወከሉ የሚሆነው አይደርሰ ሞራይስ እና ሊሰን ቤከር በግብ ጠባቂነት ከማንቸስተር ሲቲ እና ከኤቨርተን እንደዚሁ ተጠርቷል። ዌቨርተን ደግሞ እንደዚሁ ከሌላ ከዛው ብራዚል ውስጥ ከሚገኝ ክለብ ነው የተጠራው ከፓልሜራስ። ከፍላሚንጎ ደግሞ ኤቨርተን ሪቤሮ የተጠራ ተጫዋች ነው። የፍላሚንጎ ፔድሮ እንደዚሁ የዚህ ቡድን አካል ሆኖ ነው እንግዲህ ወደ ካታር የሚያመራው የተጫዋች በኒሁ በቺቼ ሰር ነው የሚጀምረው የብሔራዊ ቡድን የመሰለፈ ድልን ያገኙና እንግዲህ በቀጣይ ባለሞንጫው ላይ በዋንኛነት ተቀምጣል ወይስ አይጠቀምትም የሚለው ነገር የሚታይ ነው የሚሆነው። ይጠቀምታል አይጠቀምትም የሚለው ነገር የሚታይ ነው የሚሆነው እና በርካታ ተጫዋቾች የዚህ የአለሞንጫ መመረጣቸውን ሲሰሙ በደስታ ስሜት ሲናጡ ነበር። ፔድሮ ይሄኛው የ25 አመቱ ብራዚላዊ አጥቂ ልክ ለዓለማንጫን መመረጡን እንዳወቀ ለፍቅረኛው የታገብኛለሽ ወይ ጥያቄን በማቅረብ ነበር ደስታውን የገለጸውና ብዙዎች ይህን ምስል እየተቀባበሉ እንግዲህ ደስታ በእነዚያን መልኩ ልጽም ይቻላል በሚል እንግዲህ ያው ምስሉን እየተቀባበሉት ነው የሚገኙት። እርሶ ማላሳፈረችው አይ ባይመረጥ ላይ ጠይቃት ነበር እሱን አናቀ ግን እንደዚህ አይነት አጋጣሚዎችን ለመጠቀም መሞከርም አንድ ነገር ነውና እሷ ደስታን ከሆነ ነገር ጋር ስታገናኘው በጣም ቆንጆ ነው። እሷ ማላሳፈረችው ተቀብለዋለች እና እንደዚህ አይነት እንዴ ብትለው ደግሞ ካለም ዋንጫ እንደወደቀ ነበር የሚቆጥረው። ከባር ነበር የሚሆነው ከባር ነበር የሚሆነው ስሜት። ለማንኛውም ወዳጃችን ጉዳይ ስናልፍ የአውሮፓ እግር ኳስ ማህበራት ህብረትና የሱፐር ሊግ ሐሳብ ጠንስሶ አራማጆች ድጋሚ ሊወያዩ ስለመሆኑ ተሰምቷል። ይህም ደግሞ የሚሆነበት ምክንያት በራሳቸውን ችለው እንኳን ወጥተው ውድድር ማድረግ ባይችሉ የሱፐር ሊግ አይነት ፎርማት ያለው ውድድር በህብረቱ እንዲጀመር ፍላጎት ያላቸው ክለቦችን ስለመኖራቸው አሁን ድረስ እየተሰማ በመሆኑ ምክንያትም ጭምር ነውና የአውሮፓ እግር ኳስ ማህበራት ህብረት ለዚህ ጉዳይ ምን አይነት መልስ ይሰጣል የሚለው ነገር የሚጠበቅ ነው የሚሆነው። ግን A22 የተባለ A22 ስፖርት ማኔጅመንት ሳይት የተባለ የአሜሪካ ድርጅት ነው እንግዲህ ይህን ጉዳይ ከክለቦቹ ተራክቦ ያስተዳደረ የሚገኙና አሁንም የአውሮፓ እግር ኳስ ማህበራት ህብረትን በማሳመኑ በኩል ብዙ ርቀት ይሄዳሉ ተብለው ነው የሚጠበቁት። ግን በቀጣይ የህብረቱ መልስና እስከ ፍርድ ቤት ድረስ ሄዶ ህብረቱ አሸናፊ የሆነበት የዚህ የአውሮፓ እግር ኳስ ማህበራት ህብረት የሚቃወመው የዚህ የሱፐር ሊግ ጉዳይ በቀጣይ ለባት ያገኛል ተብሎ ነው የሚጠበቀው። የሊቨርፑል ባለቤት የሆነው የፌንዌይ ስፖርትስ ግሩፕ ወይም ደግሞ FSG በጆርጅ ደብሊው ሄንሪ በጆርጅ ዊሊያም ሄንሪ እየተመራ ክለቡን እንግዲህ ላለፉት 12 አመታት ሲያስተዳድር ቆይቷል። በርግጥ እዛ አሜሪካ ውስጥም በቺካጎ ሬድሶክስ ቦስተን ሬድሶክስ የተባለ የቤዝቦል ክለብም እንዳለው ይታወቃል። በአሜሪካን ባለሀብቶች ነው የተያዘው ሊቨርፑልና
አሁን ላይ እነዚህ ባላብቶች ክለቡን ለመሸጥ ከስምነት ላይ ስለመድረሳቸው ተሰምቷል። ይሄም ደግሞ የሆነበት ዋንኛው ምክንያት እንደ አንደኛ ልክ እንደ ኒውካስል ዩናይትድ ሁሉ እንደ ማንቸስተር ሲቲ ሁሉ ሌሎች ክለቦችም በመካከለኛው ምስራቅ ባላብቶች ቁጥጥር ስር እየዋሉ ነው የሚገኙትና በዚህ ምክንያት ሊቨርፑል ከነሱ ጋር መፎካከር አይችልም የሚል ነገር ነው የሚነሳው። ከዛ ባሻገር ግን ከደጋፊዎቹም ጋር በበቂ ሁኔታ መግባባት አልቻሉም። ክለቡ ከዚህ በኋላ አሳድጎ ሻጭ እንዲሆን ክለብ እንዲሆን ነው እሳቸው የሚፈልጉት እንጂ እንደዚህ ሺ ከዋክብትን እየገዛ ለመፎካከር ዝግጁ አይደለም። በዚህ ምክንያት በየደረሰባቸው ከሚገኝ ተቃውሞ አንጻር ነው ብለዋል። ከዛ ውጪ ደግሞ ለክለቡ ተጨማሪ ኢንቨስትመንትንም ደግሞ ለማምጣት የሚደረግ አንድ አካል ነው ተብሏል። አጠቃላይ ሊቨርፑል ወደ 4.37 ቢሊዮን ፓውንድ ወይም ደግሞ ወደ 5 ቢሊዮን ዩሮ አካባቢ የሚገመት ቡድን ነው። ለበቀጣይ የነ ክለብ ለመግዛት ምን ማን ይሰለፋሉ እነማንስ ደግሞ እንደዚሁ እነማንስ ደግሞ በዚህ ጨረታ ውስጥ ይካተታሉ የሚለው ነገር የሚታይ ነው የሚሆነው። ማንቸስተር ሲቲ በ2021 22 ውድድር ዘመን 41.3 ሚሊዮን ፓውንድ የተጠራ ትርፍ ማግኘቱን አስተውቋል። ከዚህ ትርፍ ውስጥ ደግሞ አብዛኛው በተጫዋች ዝውውር የተገኘ ነው ተብሏል። ሞሊት ጁድ በሊንግሃም ከሊቨርፑል ጋር በተያያዘ ሰፋ ያለ መረጃ ካላችሁ አካፍሉኝ ያስፈርማሉ የሚል ጥያቄ ደግፌ ከሐዋሳ ደርሶናል። የስለ ዝውውር በዚህ ሰዓት ለማውራት በጣም ከባድ ይመስለኛል። ምናልባት በውድድር ዘመኑ አጋማሽ ላይ እንደ ጁድ ቤሊንግሃም ያለን ተጫዋች ለማግኘት ከባድ ይመስለኛል። ግን ስሙ አሁንም ከሊቨርፑል፣ ከሪያል ማድሪድ፣ ከማንቸስተር ሲቲ፣ ዩናይትድ፣ ቼልሲ ጋር በተያያዘ በስፋት እየተነሳ ነው።